መታደስ አንኪዳናችንም ሰላም ዘመቻችን ልማት ለኩልነት ለነጻነት መታገል በስና ለኩልነት ለነጻነት መታገል በስና ትልቅ ነገር ነው ግንቦታያ እኔ በቃሌ ብቻ ልገልጸው የምችል ሳይሆን ለኢትዮጵያ ህዝብ በረከት ነው ኢትዮጵያን ህዝብ ወደ ከፍተኛ ደረጃ ሊያሸጋግር የሚችል ስርዓት ይዞ የመጣ የዲሞክራሲ ስርዓተ ማህበርን እየገነባ ያለ ነው ሴቶች ግንቦታያን እንድድል አድርጎ ለነሱ ብዙ ማለት የትግል መድረካቸው ያረጋግጡበት ነው ግንቦታያ የአነስተኛና ጥቃቅን ምንጭ ነው የአነስተኛና ጥቃቅን ብቻ ሳይሆን የሰላም የዲሞክራሲ የልማት ምንጭ ነው። ያው ግንቦታያ እንግዲህ ለሴቶች ያስገኘው ጥቅምታ ሰፊ ነው። ሴቶች በዚህ ስራስ ላይ ከወንዶች እኩል ተሳታፊም ተጠቃሚ እንዲሆኑ እድሎች የተመቻቸባቸው እድሎች በርካታ ናቸው። በፊት የነበረው ሁኔታ ጋምቤላ እንደሚታወቀው በማንነታቸው የማይኮሩበት ወቅት ነው የነበረው። ግንቦታያ በኋላ በማንነታችን የምንኮራበት ክልል ነው አገር ነው የሆነችው። ግንቦታያ በተለይ ለሴቶች ያመጣው ፋይዳ በጣም ትልቅ ነው። ከዚህ በፊት በታሪክም እንደምንሰማው በተለይ ኢህአዲግ ከመግባቱ በፊት ሴቶች ይሰራሉ፣ ሴቶች ተጠቃሚ ከወንዶች እኩል ሰርተው ይገባሉ የሚል አስተሳሰብ አልነበረም። ማውዝ አፍ በብርሃን መጣ።